አቶ ጀምሮ ቀዝቀዝ ያለውን አየር እየተነፈስን እዚህ ቦታ ላይ ለ3 ሰዓት ያህል ተጉዘን ደርሰናል ማለት ነው። የኢነርና ወደ ሆሳና እንዲሁም ወደ እንድብር መሄጃ መገንጠያ ላይ ነው የምንገኘው። ጉዟችሁ ከኛ ጋር አድርጋችሁ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ ጥንታዊው ገዳም እንወስዳችኋለን። እዛ ስንደርስ ደግሞ የገዳሙን ጥንታዊነት እንዲሁም ስሙን የታካዩ እንደሚገኝና ምን አይነት እንደሆነ እናስተዋውቃችኋለን። ጉዟችሁ ከኛ ጋር እንድታደርጉ አክብሮቱን ጋብዛለን። መልካም ቆይታ ይሁንላችሁ። የ200 ኪሎ ሜትር ጉዞ በተሳካ ሁኔታ ተጉዘን ካሰብነው ቦታ ለመድረስ ልባችን በጉጉት ሲጠብቀው የነበረውን ደርሰናል። በቀጠሮ ይዘነው የነበርነው ቦታ ትልቁ ጥንታዊውና ታሪካዊው ገዳም ከአዲስ አበባ ወልቅጤ 158 ኪሎ ሜትር፣ ከወልቅጤ አጣጥ መገንጠያ 20 ኪሎ ሜትር፣ ከአጣጥ መገንጠያ ኤነር አማኑኤል 42 ኪሎ ሜትር ተጉዘን ቦታችን ላይ ደርሰናል ማለት ነው። ታሪካዊ ቅርሶችን እየጎበኘን ለእናንተም እያደረስን እዚሁ ቆይታ እናደርጋለን። እናንተ ብቻ ቆይታችሁ ከኛ ጋር አድርጉ። መልካም ቆይታ። ለአምልኮ የሚጠቀምባቸውን ንዋያተ ቅድሳት ከጠላት ለማሸሽ በተለያዩ ጋራና ሸንተረሩ ደብቀው ያኖር ነበርና ከነዚህ መካከል በ8ኛው መቶ ክፍለ ዘመን ከመሳፍንት አንዱ አዝማች በለው የተባሉ ደግና ቅን ሰው ካህናትና ቤተሰቦቻቸው አስከትለው ከደቡብ ጎንደር ተነስተው ወደ ኢናሪያ በአሁኑ ኢነር አካባቢ መጥተው ታቦተ አማኑኤል ይዘው ለብዙ ዘመናት በዋሻ እንደተቀመጡ ይነገራል። ዋሻ እንግዲህ ከስሙ ስንነሳ አዝጋታር ዋሻ ነው የሚባለው። አዝጋታር ማለት በጉራጌኛ በአካባቢው ማህበረሰብ ቋንቋ መቀነት ማለት ነው። በመጣንበት መንገድ በግራም በቀኝም ገደል ነው። ምንም አማራጭ መንገድ የለውም። ለመንቀሳቀስ ነፃነት የሚሰጥ መንገድ አይደለም። ይሄ አባቶቻችን እንግዲህ የቤተክርስቲያን ታሪክ እንደሚያሳየን የተለያዩ አላውያን ነገስታት በቤተክርስቲያን ላይ ጥቃት ሲሰነዝሩ፣ ታሪክ ሲያጠፉ፣ ቤተክርስቲያንን የማጥፋት ዘመቻ ሲደረግ እንደዚህ አይነት ስውር ቦታ ለጥቃትም ለማንኛውም ነገር አማራጭ የሌለው ቦታ ይሸሸጋሉ አባቶቻችን እና ይህንንም ታቦት እንግዲህ ከደቡብ ጎንደር ይዘው ሲመጡ በቀጥታ ከጠላት ለመከላከል ይዘውት የመጡትን ቅርስ ጠላት እንዳያገኘው በጠላት እንዳይወድም ይህንን ዋሻ ነው እንግዲህ ለብዙ ክፍለ ዘመናት አገልግሎት ሲሰጥ የኖረው። ስለዚህ ይህ ዋሻ አባቶቻችን የበቁ አባቶቻችን እንደሚነግሩን ከሆነ በዚህ ዋሻ ውስጥ ጽላት እንዳለ፣ ብዙ ንዋያተ ቅድሳት እንዳሉ፣ ዘመኑ ያልተረጋጋና ያልታመነበት ዘመን ስለነበረ ጊዜ እስኪደርስ ድረስ በማለት የተወሰኑ ንዋያተ ቅድሳት ይዘው አሁን ገዳሙ ያለበት ቦታ ላይ በጻድቁ አቡነ ተክለ ሃይማኖት አገልግሎት ዘመን ይዘው እንደወጡ የእድሜ ባለጸጎችንም የታሪክ መዛግብቶችንም ያስረዳሉ። ስለዚህ ይህ ዋሻ ለብዙ ክፍለ ዘመናት ቤተ መቅደስ ሆኖ ካህን፣ ዲያቆን፣ ማህሌት ሙሉ አገልግሎት ሲሰጥ የነበረ ቦታ እንደሆነ ነው ይህንን የሚያሳየው። እነዚህ ግድግዳ ላይ የምታያቸው ስሞች አሉ። ይህንን ዋሻ ሊጎበኙ የመጡ ሰዎች በጸሎት አስቡን በማለት እኛ የምናያቸው እግዚአብሔር የሚያውቃቸው ቅዱሳን እንዳሉ፣ ስውራን እንዳሉ በማመን የተለያዩ ሰዎች ስማቸውን ጽፈው ታገኛላችሁ ማለት ነው እና ይሄ በጣም የኤነር ገዳም ታሪክ መነሻው ይሄ ነው። የኤነር አካባቢ ማህበረሰብ ቅንና አስተዋይ ህዝብ በመሆኑ ታቦቱንና ቅርሱን ጠብቀው እስከ 13ኛው መቶ ክፍለ ዘመን በዋሻ እንደነበርና ከዚያም በጻድቁ አቡነ ተክለ ሃይማኖት አማካኝነት ከዋሻ ወጥቶ አሁን ባለበት ቦታ ኑሮታል። ገዳም የተመሰረተው
በ8ኛው መቶ ክፍለ ዘመን ነው። መስራቾቹ ዮዲት ጉዲት ያክሱምን መንግስት በጦርነት ገልብታ ቤተክርስቲያንን መነኮሳትን ካህናትን ያሳደደች ያጠፋች በነበረበት ዘመን ከጎንደር ተነስተው ታቦት አማኑኤልን ይዘው ወደዚህ በመምጣት ይህንን ገዳም እንደመሰረቱት እና እንደተመሰረተ ያው የታሪክ መዛግብት ያስረዳሉ። የኤነር አማኑኤል ገዳም በጉራጌ ሀገረ ስብከት ካሉት ከሶስቱ ታላላቅ ገዳማት ጥንታውያንና ታሪካውያን ገዳማት መካከል አንዱ ነው። በ1883 ዓመተ ምህረት ገዳሙም እንደ ጥንቱ ገዳም እንዲሆን ማህተማቸው በዛ 40 ወንጌል ላይ አትመው አጼ ምኒልክ ሁለት ቆሞሳት 50 ፈረሶች አጃቢ ምሽኞች ማለት ነው ተሰጥቷቸው እስከ ዘዋይ ድረስ ሁለት ቆሞሳትና ሌሎች አጃቢዎች ይዘው መጥተው ሁለቱም አባቶች አሁን እዚህ አለው ዋሻ ታቦታ ማኑኤልና ልዩ ልዩ አሁን እዚህ ውስጥ አሉ። ብዙም ጥንታዊ ነዋያ ቅድሳት አውጥተው የቀድሞ ቦታ እዛ ቢያሁ ቤተክርስቲያን ያለበት ቦታ ምቃኛው ሰርተው ታቦቱ እዛ አስቀብተዋል። ከተመሰረተ ወዲህ እንደ ሌሎችንም አድባራት ተላላቅ ገዳማት ብዙ ፈተናዎችን ብዙ ችግሮችን ያሳለፈ ገዳም ነው። የተመሰረተው በ8ኛው መቶ ክፍለ ዘመን ሲሆን ለብዙ ዘመናት በዋሻ ውስጥ አገልግሎት ሲሰጥ ኑሮ አሁን ያለንበት ገዳም ጻድቁ አቡነ ተክለ ሃይማኖት መጥተው ወንጌል ካስተማሩ በኋላ እያስተማሩ ከዛ በኋላ ከዋሻ ወጥቶ እዚህ ቦታ ላይ አገልግሎት መስጠት ጀመረ ማለት ነው። የኔታ አባ ወልደ ቂርቆስ የሚባሉ በአከባቢው በጣም ተወዳጅ መንፈሳዊ ትጉህ አባት ይህንን ገዳማት ገዳም በጣም ሲያገለግሉ በጸሎታቸውም በአገልግሎታቸውም የተወሰነ ያህል ካስቀጠሉት በኋላ ያንን እንደገና በዛው ሁኔታ መቀጠል አልቻለም። በመሃል የመቋረጥ ሁኔታ ተከሰተ። የኤነር አማኑኤል ገዳም በመድኃኒታችን በኢየሱስ ክርስቶስ ስም አማኑኤል ቤተክርስቲያን ተብሎ ያለ ነው። ይሄ እንግዲህ በጻድቁ ውሳኔ የጀመረ ቤተክርስቲያን ሊሆን ይችላል። እንደ ቅዱስ አማኑኤል ቤተክርስቲያን ነው ቦታው። ይሄን ቦታ ገድመው ደቀ መዛሙርቶቻቸውን ለአገልግሎት አስፍረዋል እዚያ ማለት ነው። በ1979 የነን ያማኑኤል ህንጻ ተሰርቶ በአከባቢው ተወላጆች ሲመረቅ የሸዋ ሀገረ ስብከት የቀድሞ ብፁዕ አቡነ ጎርጎሪዮስ ይህ ገዳም ቅዱስ ቦታ ነው፣ ታላቅ ቦታ ነው፣ የአከባቢው ተወላጆች ከበረታችሁ የዘዋ ያመረ ብርሃን ቅዱስ ገብርኤል የካህናት ማሰልጠኛ ቅርንጫፍ አደርገዋለሁ የሚል ተስፋም ሰጥተው ነበር። በዛኔ አባ ኃይለ ኢየሱስ ክንፈ ሚካኤል፣ ከዛ በኋላ ደግሞ የጉራጌ ካምባታ ሀዲያ አህጉረ ስብከት ሊቀ ጳጳስ የነበሩት ይህ ገዳም በተደጋጋሚ መጥተው ጎብኝተውታል፣ አስተምሯል። የቀዳማዊ ጎርጎሪዮስ ንግግርም ሰምተው ስለነበር ያንን የተናገሩትን ለማስፈጸም የሚችሉትን ያህል ጥረት አድርገው ነበረ። በወቅቱ ኮሚቴ አቋቁመው የአብነት ትምህርት ቤት እንዲሰራ ምዕመናን፣ የአካባቢ ተወላጆች ቃል አስገብተው በደንብ በተጠናከረ ሁኔታ እየሄደ ባለበት ሁኔታ ያ ጉዳይ ወደ ተግባር ተቀይሮ ሳይፈጸም እሳቸውን ብፁዕነታቸው አቡነ መልከ ጼዴቅ አረፍተ ዘመን ገጥቷቸዋል። በዋሻ ውስጥ አገልግሎት ይሰጥ የነበረውን ንዋያተ ቅድሳት
ይዘው ነው የወጡት። እዛ ዋሻ ውስጥ የቀረ ነገር የለም። በሰዓቱ በዛ ሰዓት አገልግሎት ሲሰጠ ነበር። ካህናቱንም አጠቃላይ ሙሉ አገልግሎቱ ከዋሻ ወጥቶ እዚህ አሁን ያለንበት ቦታ አገልግሎት እንዲሰጥ ነው የተደረገው። ታሪካውና ቅርስ ያለበት ቦታ ከጉራጌ አህጉረ ስብከት አንዱ የሆነው የኤነር አማኑኤል ጥንታዊ ገዳም ላይ ነው የምንገኘው ማለት ነው። ቀደም እንደነገርናችሁ በ8ኛው መቶ ክፍለ ዘመን አካባቢ በዮዲት ጉዲ ዘመን አብያተ ክርስቲያናት እየተቃጠሉ የተለያዩ ችግራት ቤተክርስቲያን እያስተናገደች በነበረችበት ጊዜ ከነገስታት ወገን የሆኑት ሰዎች ከአገልጋዮቻቸው ጋር ሆነው ከደቡብ ጎንደር ታቦተ አማኑኤል ይዘው ወደዚህ ቦታ እንደመጡ እና ከ13ኛው መቶ ክፍለ ዘመን አካባቢ ከነበረበት ዋሻ ተነስቶ ታቦቱ በጻድቁ አቡነ ተክለ ሃይማኖት ዘመን ማለት ነው በሳቸው ፈቃድ ታቦቱ መጥቶ እዚህ ቦታ ላይ እንዳረፈና ይህ የምታዩት ከጀርባዬ ያው በዛን ጊዜም ከዛም በፊት የነበረ የእድሜ ባለ ጸጋ የሆነ ዋርካ ነው የምናየው። እዚህ ቦታ ላይ የጸሎት ቦታ አድርገው ጻድቁ አባታችን አቡነ ተክለ ሃይማኖት በሺ የሚቆጠሩ ምእመናን እያስተማሩ በትምህርተ ወንጌል እያነጹ ቦታው ላይ ብዙ ምእመናን ያፈሩ እንደነበረና ታቦቱም ይዘው እዚህ ቦታ ላይ ለብዙ ዘመናት እንደነበሩ ነው እየገለጹልን ያሉ ማለት ነው። እንደምትመለከቱት ይህ ቦታ አሁንም ድረስ ዋሻው አለ። ወደ ውስጥም ጥልቀት እንዳለው ያው አባቶቻችን እየገለጹልን ነበረ። እኛ አልገባንም። እንደምናየው ግን አሁንም ድረስ ጸሎት እየተደረገበት እንዳለ ነው የምናየው። ይኸው እንደምትመለከቱት ታቦተ ቅዱስ አማኑኤል ወዳለበት ወደ ምስራቅ ዋርካው ሰግዶ ምስክርነቱን አሳይቷል ማለት ነው። ከዚህ ቀጥለን ከጀርባም የምታዩት አንድ ስውር ቤተክርስቲያን አለ። ታቦቱ ከዋሻ ወጥቶ ወደዚህ ቦታ ሲመጣ ያረፈበት ቦታ እንደሆነ በታሪክ ይነገራል። ወደዛ እንወስዳቸዋለን። ታቦተ አማኑኤል ከዋሻ እንደወጣ የተቀመጠበት የመጀመሪያ ቤተክርስቲያን እንደተሰወረና የቤተክርስቲያን ምልክት ግን በአይን እንደሚታይ ከታዘብነው አንዱ ነው። ክቡራን ተመልካቾቻችን ቀደም እንደተናገርነው ታቦተ አማኑኤል ከዋሻው ወጥቶ እዚህ ቦታ ላይ እንደመጣና ቤተክርስቲያንም ተሰርቶለት ነገር ግን ቤተክርስቲያኑ ተሰውሮ እንዳለ የገዳሙ አበምኔትም ገለጻ ያደርጉልናል። ታቦተ ቅዱስ አማኑኤል የዋሻን አገልግሎት ዛሲ ያገለግል ከቆየ በኋላ ቀጥታ ከዋሻ እንደወጣ እዚህ ቦታ ላይ ነው ያረፈው። ይሄ ቤተክርስቲያኑ ነው የመጀመሪያ ከዋሻ እንደወጣ የመጀመሪያ ቤተክርስቲያን ይሄ ነው። ያው ግንባታም በዛ በኩል እንደምታዩት ምንም የፈረሰ ነገር የለም። ከዋሻ እንደመጣ እዚህ ካሳረፉ በኋላ ይሄ ቦታ ሲመርጡት ወደ ሰሜን ስናይ እስከ ወልቂጤ ድረስ ይታያል። ወደ ምዕራብ ስናይ ደግሞ እስከ ጂማ ድረስ ይታያል። በምስራቅ ካል አሁን ደን ስለሆነ ሸፍኖት ነው እንጂ እስከ እንደጋኝ ወረዳና እስከ ሀዲያ ድረስ በጣም ከፍታማ ቦታ ነው እዚህ ቦታ ላይ ያስቀመጡት። ይህን ቦታ የመረጡት አማኑኤል ታላቅ ነው፣ ፈጣሪ ነው፣ በአራቱ ማዕዘን መታየት አለበት ከሚል እሳቤ አባቶቻችን ቦታ መርጠው እዚህ ቦታ ላይ ቤተ ክርስቲያን እንደሰሩ ነው የእድሜ ባለጸጎች ከነ ምክንያቱ የሚያስረዱት። ይህንን ቦታ ደግሞ ቤተ ክርስቲያኑ እንደ ጊዜያዊነት ተሰርቶ ስለነበረ ያው ከእድሜ ብዛት ሲያረጅ እንደገና በተሻለ መልኩ እታች ወስደው አሁን እናየዋለን። ከዚህ ቀጥሎ እዚያ ያለው ቤተ ክርስቲያን ነው የተሰራውና ይሄ በጣም በተፈጥሮ ጉብ ያለ ሳይሆን የቤተ ክርስቲያኑ ፍርስራሽ ስለሆነ ታሪካዊም የበረከት ቦታም ጻድቁ አባታችንንም መታሰቢያ ሐውልት ሊሆን የሚችል ቦታ ነው ይሄ ቦታ። የተከበራችሁ ተመልካቾቻችን አባታችን ሲናገሩ እንደሰማችሁት ይህ ቦታ ቅርስ ነው። ይህ ቦታ የቤተ ክርስቲያን ተሰርቶበትና ታንጾበት የነበረ ቦታ ነው። እንዲሁም የተቀደሰ ስፍራ ነው። እንዲሁ አካባቢው መጥታችሁ ብታዩት የአየሩ ነፋሻነት፣ ያለው ቅዝቃዜ፣ እንዲሁም በእግዚአብሔር ተፈጥሮ ደኖች የታጠረ መሆኑ እውነትም ይህ ቦታ የተቀደሰ ስፍራ ነው ለማለት ምንም ወደኋላ የሚያስብል ነገር አይኖርም። ሁላችንም በዚህ ቦታ ላይ በተቀደሰ ስፍራ ተገኝተን የዚህ የበረከቱ ተሳታፊ እንድንሆን ነው ምኞታችን። አሁንም ከዚህ ቤተክርስቲያን ቀጥሎ የተሰራ ቤተክርስቲያን አለ፣ ወደዛ እንሄዳለን። ከዛም ቀጥሎ የጻድቁ አባታችን አቡነ ተክለ ሃይማኖት ደቀ መዝሙር የሆኑት የጻድቁ አቡነ ዮሴፍ ቦታ እንዲሁም መካነ መቃብር አለ፣ ወደዛ እንወስዳቸዋለን። እናንተም ከኛ ጋር ተጓዙ።
የአቡነ ተክለ ሃይማኖት ደቀ መዝሙር አቡነ ዮሴፍ በዚህ ቅዱስ ስፍራ እስከ ረፍተ ስጋቸው በንውረ እድነት እንዳገለገሉና መካነ መቃብራቸው በዚህ ስፍራ መገኘቱ የጥንታዊነቱ መገለጫ ከሆኑት ዋነኛ ነው። ቀደም እንደገለጽንላችሁ ይህ ታሪካውና ጥንታዊ ገዳም ኤነር አማኑኤል ማለት ነው። ከዋሻ ወደ ስውር ቤተክርስቲያን ከዛ ቀጥሎ ደግሞ የተሰራው ይህ ከጀርባይ እንደምትመለከቱት ጥንታዊ ህንጻ ቤተክርስቲያን እዚህ ቦታ ላይ ታቦቱ እንደነበረ ነው አባቶቻችን እየገለጹልን ያሉ ማለት ነው። ታዲያ ገዳምን ለገዳማውያን እንደሚባለው ከጻድቁ አባታችን አቡነ ተክለ ሃይማኖት ደቀ መዝሙር አንዱ የሆኑት ጻድቁ አቡነ ዮሴፍ በእሳቸው እግር ተከትለው እዚህ ቦታ ላይ እንደነበሩና ለብዙ አመታት በንውረ እድነት ያገለግሉ እንደነበረ መካነ መቃብራቸው እዚው ላይ እንደሆነ ነው የሚገልጹን። ዋርካው ከመቃብራቸው ላይ እንደሚገኝ ነው የምንመለከተው ማለት ነው። ጻድቁ አባታችን አቡነ ዮሴፍ ያው አጽማቸው ያረፈበት ቦታ ነው የምናየው ዋርካ። ይሄ ዋርካ ሁለተኛ ዛፍ ነው። የመጀመሪያው ዛፍ እድሜውን ጨርሶ ወድቋል። በሚወድቅ ሰዓት ሁለተኛ ዛፍ ይሄኛው ዋርካ ነው በሳቸው አጽም ላይ የበቀለው ማለት ነው። ስለ ህንጻ ቤተክርስቲያኑ የሶ ሁለተኛ ቤተክርስቲያን ነው። ከዋሻ እንደመጣ ቀደም ያየነው ቦታ ነው ያረፈው። ከዛ በመቀጠል ደግሞ ይሄኛው ቤተክርስቲያን ነው። የዚህ ቤተክርስቲያን እድሜ በትክክል በዚህና መተምረት ተሰራ የሚል ማስረጃ ስካውን ድረስ አላገኘንም። ምክንያቱም በጣም ረጅም ጊዜ ትውልድ ያሳለፈ ቤተክርስቲያን ነው። ስናየው ምናልባት የቅርብ ጊዜ ቢያንስ ወይ የ90 የ100 አመት ወይ ከዛ በላይ አድርገን እናስበው ይሆናል። ግን ትውልድን ያሻገረ በጣም ረጅም አገልግሎት ሲሰጥ የነበረ ቤተክርስቲያን ነው። የዚህ ቤተክርስቲያን እንግዲህ ጥንታዊነቱን ታሪካዊነቱን ከዋርካው ቀጥሎ ሊያሳየን ሊናገር የሚችል ጥንታዊና ታሪካዊ ቤተክርስቲያን። እንደምታዩት በቤተክርስቲያናችን ስርዓት መሰረት በሴቶች መግቢያ አካባቢ ነው ያለነው። ታዲያ ይህ በጊዜው የነበረው ታሪካዊና ጥንታዊ የሆነ በጥሩ ሁኔታ የተሰራ በደጋጋ አባቶቻችን የነበረው ህንጻ ነው ማለት ነው። አሁን ግን እንደምናየው ተቆፋፍሮና በእንደዚህ አይነት መልኩ ሆኖ እናገኘዋለን። ሁላችንም ለዚህ ቅርስና ለቤተክርስቲያኗም ስርዓት እንዲሁም ክብሯ ስንል ቦታው ድረስ መጥተን ጎብኝተን ይህንን ወደ ቅርስነት ለውጠን በቱሪዝምና በቅርስነት እንዲጠበቅ የማድረግ ኃላፊነት አለብን መልእክታችን ነው። ከ8ኛው መቶ ክፍለ ዘመን ጀምሮ የነበሩትና በሃገሩ ደጋግ ሰዎች ለገዳሙ በስጦታ የተበረከቱት ቅርሶች በዚህው ቅዱስ ስፍራ የሚገኙ ቢሆንም የቅርሱ አያያዝና አቀማመጡ ግን የገዳሙን ጥሩ ገጽታ የሚገነባ ሆኖ አላየነው። በጉራጌ ሀገረ ስብከት ጥንታዊና ታሪካዊው የኤነር አማኑኤል ገዳም ማለት ነው። ይህ ገዳም ብዙ ቅርሶች አሉት። በቦታው በ8ኛው መቶ ክፍለ ዘመን አብረው ከደቡብ ጎንደር የመጡ ብዙ ቅርሶች አሉ ማለት ነው። እነዚህ ቅርሶች ግን በምን ሁኔታ ላይ ይገኛሉ የሚለውን ከዚህ ቀጥሎ አባታችን የሚነግሩን ይሆናል። እኛ ግን የምንናገረው ቅርሶች እንደ ቤተክርስቲያናችን አያያዝ መሰረት ማለት ነው በየቤተክርስቲያኑ በየተለያዩ ቦታዎች ስናይ በተስተካከለና በተመቻቸው ሁኔታ ተቀምጠው ነው የምናያቸው። እነዚህ ግን እዚህ ውስጥ የምናያቸው ብዙ ቅርሶች አሉ። እነዚህ ቅርሶች ደግሞ የተለያዩ መጻሕፍቶች አሉ። ለዳግማዊ ምኒልክ ብፁዕ አቡነ ማቴዎስ አማካኝነት የተለያዩ መጻሕፍቶች የተለያዩ ስጦታዎች የተሰጧቸውም እዚሁ ይገኛሉ። እነዛ ስጦታዎችም ከአንኮበር ቤተ መንግስት ወደዚህ እንደመጡ ነው እየተነገረን ያለው ማለት ነው። ታዲያ እነዚህ ቅርሶች በምን ሁኔታ ላይ አሉ ብለን ስንገምት ራሳችን ባልተመቻቸው ሁኔታ በመሬት ላይ ተጥለውና በተለያየ ሁኔታ ተዘበራርቀው ነው የምናያቸው ማለት ነው። ለዚህ ቅርስና ለዚህ ታሪካዊ ቦታ የተለየ ሁኔታ ሰጥተነው ትኩረትም አድርገንበት ቅርሶቹ በአማረና በተሻለ ሁኔታ እንዲቀመጡ ነው የኛ መልእክታችን የሚሆነው። ከዚህ ቀጥሎ አባታችን ስለ ሙዚየሙ ንግግር ያደርጉልናል። ቆይታችን ከሳቸው እናንቀርል። እንግዲህ ቅርሱን እንዳያችሁት ታቦት አማኑኤል ጋር የመጡ ቅርሶች ናቸው ብዙዎቹ። ከዛም በኋላ ደግሞ ከትውልድ ወደ ትውልድ
ሲሻገር የቆየ የገዳሙ ቅርሶች ናቸው። ግን ገዳሙ ያው በሚገባው ባበመነት በመነኮሳት መመራት እድሉ ስለላገኘ ከጊዜ በኋላ ቅርሶቹ በአግባቡ ያለመያዝ እድል ገጥሟቸው አሁን ባለው ሁኔታ ተቀምጠው ነው የምታገኙአቸው። እነዚህ ቅርሶች ሃይማኖታዊ ብቻም አይደለም፣ ያከባቢው ማህበረሰብ ወይንም ደግሞ የጉራጌ ማህበረሰብ ያኗኗር ሁኔታው የእንግዳ አቀባበሉ አጠቃላይ ያለውን ሁኔታ ሊገልጽ በሚችል ማህበራዊ ቅርስም የያዘ ነው። መንፈሳዊ የገዳሙንም ቅርስ የያዘ ሙዚየም ነው። ይህ ሙዚየም አሁን እንኳን በዚህ አይነት አሁን ባያችሁት መልኩ ሊቀመጥ ቻለው ያከባቢ ተወላጆች በጣም ለገዳሙ ካላቸው ተቆርቋሪነት ካለበት ከጠፋበት ለቃቅመው ሰብስበው አሁን ባያችሁት ሁኔታ አስቀምጠውታል። ይሄም ቀላል ነገር አይደለም። ምክንያቱም ማንም ሳይስተባብራቸው ማንም መመሪያ ሳይሰጣቸው ካላቸው ለገዳሙ ካላቸው አክብሮትና ፍቅር ታሪካችን ሊጠበቅ ይገባል፣ ቅርሳችን ሊጠፋ አይገባም በሚል በተቆርቋሪነት በእነነስ ስሜት በእንደዚህ አይነት ሁኔታ አስቀምጠውታል። ይሄ እነሱ በሚችሉት መጠን ነው። የሙዚየም አቀማመጥ በተለያየ ቦታ ስናይ በእንደዚህ አይነት መልኩ አይደለም። ታሪካዊ ነገር፣ ቅርሳዊ ነገር ይሄ በጣም ብዙ አመታትን ወደ ኋላ አሻግረን እንድና የሚያደርገን ቅርስ ነው። ወደፊት እንግዲህ እግዚአብሔር ከፈቀደ አሁን ያሉትን ሙዚየሞች ባህልና ቱሪዝም መዝግበውታል፣ በቁጥር ይታወቃል። በቅርብ ጊዜም እንደዚሁ ሀገረ ስብከትም እንዲያውቀው ሀገረ ስብከት መዝግቦ ሄደዋል። የወረዳው ቤተ ክህነትም እንደዚሁ መዝግቦ ይዞ ሄደዋል። ስለዚህ ቅርሶቻችን ሁሉም ሰው እንዲያውቀው፣ ይሄ የኤነር ህዝብ የገዳሙ ቅርስ ብቻም ሳይሆን አጠቃላይ የዓለም ቅርስ ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅርስ ስለሆነ ከዚህ በበለጠ የተሻለ ሙዚየም ቢሰራለት ያሉ ቅርሶችን በተሻለ ሁኔታ ተንከባክበን ለቀጣይ ትውልድ ለማስተላለፍ ይቻላል ማለት ነው። ስለዚህ አሁን ይሄ ጊዜያዊ ካለው ችግር አንጻር እንጂ እንደዚህ አይነት አቀማመጥ ላለው ቅርስ የሚመጥን ሆኖ አይደለም። ኤነር አማኑኤል ጥንታዊ ገዳም ጠፍቶና ማንነቱ ለውጦ የቆየ ቢሆንም በቀዳማዊ ሊቀ ጳጳስ በብፁዕ አቡነ ጎርጎሪዮስ ዘመን ታቦተ ሕጉ ከነበረበት ቤተ ክርስቲያን ወደ አዲሱ ሕንፃ ቤተ ክርስቲያን መርቀው ሲያስገቡ የቦታውን ታላቅነት ታይቷቸው የሊቃውንት ማሰልጠኛና የመናንያን መኖሪያ እንዲሆን ተመኝተው ስለነበር በብፁዕ አቡነ መልከጼዴቅ ቀዳማዊ እንቅስቃሴ ተጀምሮ ለፍጻሜ ሳይደርስ ቢቀርም አሁን ባሉት በብፁዕ አቡነ መልከጼዴቅ የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ መልካም ጅምር ከሁለት ዓመታት በኋላ 11 የሚሆኑ አባቶችና እናቶች 15 የሚሆኑት ደግሞ ከተለያዩ ክፍለ ሀገራት የመጡ የአብነት ተማሪዎች ይገኙበታል። ቅዱሳን ገዳማት፣ ቅዱሳን መካናት ማለት ነው። ለብቻቸው ቅድስና ሊኖራቸው አይችልም። በገዳም ውስጥ የሚኖሩ እናቶቻችን አባቶቻችን ደግሞ እንዲሁ ለሀገር ለዓለም ብሎም ለቤተሰብና ለአካባቢው እግዚአብሔር ምሕረት የሚያወርድበትን በጸሎት ተጸምደው ይኖራሉ ማለት ነው። ታዲያ ከዚህ የተነሳ ነው ይህ አካባቢ እንደ አዲስ ገዳምነቱ ተመስርቶ የነበረውን የድሮውን ክብሩ እንዲመለስና በዚሁ ቦታ ላይ ደግሞ ብዙ እናቶቻችንና አባቶቻችን በቦታው ላይ ተቀምጠው እኛም የመጣን በረከት የምንሳተፍበት እንዲሆንልን ካሉት እናቶቻችን ጋር ያለውን ችግራቸውን ምን እንደሆነ በገዳሙ ላይ የተወሰኑትን እናወራለን። እናንተም ከኛ ጋር ቆዩ። የገዳማችን ችግር ያለው የውሃ እጥረት አለ እና ሁለተኛ ነገር ደግሞ የበጀት እጥረት አለ። ገዳሙ ያው በራሱ በጀት ምንም የለውም እና የውሃ እጥረት ስላለ ደግሞ አትክልት ምናምን ሰርተን እንዳንሰራ ያደረገን ዋናው ነገር የውሃ እጥረት ነው እና ሌላው ደግሞ እናቶች መሳሪያው ስለሌላቸው በሱ ጥረት ነው እና የገዳሙ እርዳታ በራሳቸው ተረድቶ እንዳይኖሩ እና በጉልበታቸው ሰርቶ እንዳይኖር ያደረገው የመሳሪያው ጥረት ነው እና በሱ እንትም ቢያረጉልን ጥሩ ነው። አባታችን ከመጡ በኋላ ብዙ ነገር ተለውጧል። እግዚአብሔር ይመስገን። እንደ ድሮ አይደለም። አሁን ያየነው ነገር ጥሩ ነው እየገመታለሁ። ያው ውሃው ደግሞ ደጎሳ ይባላል እና የሁለት ሰዓት መንገድ እየሄድን ነው የምናመጣው። አንዴ ደግሞ በጀርባችን እየተሸክም ነበር። አሁን እግዚአብሔር ይመስገን ተማሪዎቹ ከመጡ በኋላ እንጨት የሚሰሩት እነሱ ናቸው እና ውሃውም ደግሞ የሚሸከሙትም በአህያም ራሳቸውም ተሸክሙ የሚያመጡት ነው። የሁለት ሰዓት መንገድ ሂዶ ነው የሚያመጡት።
እናቶች አሁን የምታያቸው እናቶች በቁጥር እነዚህ ብቻ አይደሉም። ያው የመናንያት ህይወት ስለሚታወቅ ከቤተሰብ ከአከባቢ ተሰውረው ስለሚመጡ ከእይታ የተሰወሩ እናቶች አሉ። እናቶቻችን እንግዲህ እንደሌላው ገዳማት ከሚኖሩት እዚህ ገዳም የተለየ አይደለም። የጸሎት ፕሮግራም አለ። ስራ የሚሰሩበት ሰዓት አላቸው። እያንዳንዱ ሰዓት የሚባክን ጊዜ የላቸውም። በአገልግሎት ነው የሚያሳልፉት። ለገዳሙ በርግጥ ራሱ የቻለ ከሀገረ ስብከትም ይሁን ወይም ደግሞ ቋሚ ሆነ ድጎማ በጀት የለውም። ተስፈኞች በሚሰጡት በሚመጻውቱት እንደዚሁ ደግሞ ሊሳለሙ ሊጎበኙ መጥተው በሚያደርጉት አስተዋጽኦ ነው እንጂ እንዲሁ በሁለት እግሩ የቆመ ገዳም አይደለም። እናቶች ብቻም ሳይሆኑ እንደዚሁ ደግሞ ተማሪዎችም አሉ። በቁጥር እንደምታዩቸው ምንም አይነት በጀት ሳይኖር ኑሮ በከበደበት ዘመን ይህን ያህል ቤተሰብ ይዞ እግዚአብሔርን ተስፋ አድርጎ መንቀሳቀስ ወይም ደግሞ መኖር በእውነት አማኑኤል በራሱ ኃይሉ የሚገልጥበት አሰራር እንጂ ቀላል ነገር አይደለም። ሰው በአሁን ሰዓት ለግል ህይወቱ እንኳን ተግዳሮት በሆነበት ሰዓት ምንም በገዳሙ ሳይኖር እግዚአብሔርን ተስፋ በማድረግ ይሄ ሁሉ ቤተሰብ ተሰብስበው ነው ያሉት። የሚመግባቸው አማኑኤል ነው፣ የሚያለብሳቸው አማኑኤል ነው። እነሱ ምግብ ፍለጋ አልመጡም። የሞቀ ነገር ለመልበስ ፍለጋ አልመጡም። ነፍሳቸው በስጋቸውም አማኑኤልን ለማገልገል ነው። የቀደሙት እናቶቻችን ያሳለፉትን ህይወት በዚህ ገዳም በማገልገል ለመኖር ነው የመጡትና እስካሁንም ድረስ ያው በአዲስ አበባ በሚኖሩ ተወላጆች እንዲሁ ደግሞ በተለያዩ በጎ አድራጊዎች ምእመናን በሚያደርጉት አስተዋጽኦ ነው መቅኖናቸውን እያገኙ ያሉት። ወደፊት ምናልባት ይህንን ፕሮግራም የሚከታተሉ ምእመናን የበለጠ መናንያት ተመጽዋች አይደሉም፣ ለማኝ አይደሉም፣ እውቀት አላቸው፣ ጉልበት አላቸው። ገዳሙን መደጎም ይችላሉ፣ ገዳሙን ማበልጸግ ይችላሉ። ስራ ፈቶች አይደሉም፣ ሰራተኞች ናቸው። በእውቀታቸውም በስጋቸውም በነፍሳቸውም ሙሉ ጊዜ 24 ሰዓት እግዚአብሔርን ለማገልገል ብሎ የመጡ መናንያት ስለሆኑ የበለጠ ድጋፍ ያደርጉ ስራ እንዲሰሩ ሽመና የሚሰሩበት ስንጀር የሚሰሩበት ሌሎችንም ከህይወታቸው ጋራ ከመንፈሳቸው ጋራ የሚሄድ ስራ ለመስራት በጎ አድራጊ ምእመናን እነዚህ እናቶች ቢጎበኛቸው ቢያያቸው። ገዳሙ እንግዲህ ምናልባት ከዛሬ 2 አመት 3 አመት በፊት የነበረው ገዳም ያየ ሰው እነት ይሄ የኤነር አማኑኤል ገዳም ነው ወይ ብሎ መደነቁ አይቀርም። እነት ለመናገር ያከባቢ ተወላጆችም ቢሆን ገዳሙ በዚህ ደረጃ መጠናከሩን የሚያውቁት በጣም ጥቂቶች ናቸው። መንፈሳዊ አገልግሎቱንም ቢሆን ምን ያህል እንደተለወጠ ምን ያህል እንዳደገ ምን ያህል ገዳማዊ ይዘቱን አጠንክሮ እየያዘ እየተጓዘ እንደሆነ ብዙዎቹ የሚያውቁት ነገር እንዳልሆነ በእርግጥ ይገባኛል። ይህ ገዳም ጅማሮ ነው። ቀደም እንዳልኩት በመግቢያይ የበለጠ አንድነትና ህብረቱን ያከባቢ ተወላጆች ይንን ፕሮግራም የሚከታተሉ ሁሉ የወደቀውን ገዳም የተዘጋውን ገዳም እናቶች ያልኖሩበት አባቶች ያልኖሩበትን ገዳም ለዚህ ክብር ሲበቃ የበለጠ በደስታ ሆነው የነፍሳቸውን ስራ ይሰራሉ፣ ያገለግላሉ፣ ይረዳሉ የሚል ተስፋ ነው ያለን። ስለዚህ አሁንም ቢሆን ምንም አይነት ቋሚ በጀት የለውም። አማኑኤልን ተስፋ በማድረግ ነው መናንያቱ እናቶቻችን በዚህ ገዳም ያሉት ማለት ነው። እናቶቻችን 24 ሰዓት ሙሉ ቆመው በዚህ ቦታ ላይ ይኖራሉ። እኛ በተደላደለ መኖርያችን ተደላድለን እንኖራለን። ከነሱ አልፎ የኛንም ክብር ከኛም አልፎ የቤተ ክርስቲያኗ ክብር ናቸው ገዳማውያን እናቶቻችንና አባቶቻችን። የገዳማውያኑ መፍለስ የእናቶቻችን እንዲህ መጎሳቆል ቀደም ሲገልጹልን እንደነበረው ችግር አለባቸው። ችግራቸው አልተመለከተንላቸው። ችግራቸው ብንመለከትላቸው ከየገዳማቸው አይወጡ። በገዳማቸው እንዲጸኑልን ለኛም ጸሎት እንዲያደርጉልን ሁላችንም በእያለንበት ገዳሞቻችንና ገዳማውያን
መናንያን ቅዱሳን አባቶቻችን እንዲሁም እናቶቻችን እንድንረዳቸው ስንል ነው እናሳስበው። ቅዱሳት መካናት ገዳማውያንና መናንያንን ብቻ አቅፎ የሚኖር አይደለም። ተቀደሱ ቦታዎች ላይ የተለያዩ የአብነት ተማሪዎችም አፍርታ ለድቁና ለቅስና ለቁምስና እንዲሁም ለብጵስናና ለፕትርክናም ፍሬ አፍርተው እንዲወጡ ታደርጋለች ማለት ነው። ታዲያ በዚህ ቦታ ላይ ይህ ጥንታዊ ገዳም ቤተክርስቲያን ማለት ነው ቀዳማዊ ሊቀ ጳጳስ አባታችን አቡነ ጎርጎሪዮስ የተመኙትን ምኞታቸው አሁን እየታየ ይመስላል። ምክንያቱም በ1979 ዓመተ ምህረት ተካባቢ ይህ የቅዱስ አማኑኤል ህንጻ ቤተክርስቲያን ሲመረቁ ይህ ቦታ እንደ ዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም የካህናት ማሰልጠኛ ማድረግ እንደሚፈልጉም ይመኙ ነበር። በዚህ ሰዓት እየተደረገላቸውና እየተከናወነላቸው መሆኑም የሚያሳይ ነገር ነው ያየነው ያለነው ማለት ነው። ከዚህ የተነሳ እዚህ ቦታ ላይ ከ15 ያላነሱ የገዳሙ ደቀ መዝሙር የሚያፈራቸው እዚህ ቦታ ላይ አሉ ማለት ነው። ከጀብራይ እንደምታዩዋቸው እነዚህ የአብነት ተማሪዎች በዚህ ቦታ ላይ እንደ ገዳማውያን እናቶቻችንና አባቶቻችን በመቁንን ተወስነው ትምርታቸውን በአግባቡ እየተከታተሉ ቦታው ላይ አሉ ማለት ነው። ከዚህም ጥሎ ሌሎች ተተኪ ትውልድ እንደሚያፈሩም ተስፋ እናደርጋለን ማለት ነው። በአሁኑ ሰዓት ወይም ከዚህም በፊት የአብያተ ክርስቲያናቱ ተስፋ ተማሪዎችም ናቸው፣ ገዳማውያን ናቸው። ብፁዓን አባቶቻችንም ቢሆን በአሁን ሰዓት ቤተክርስቲያናችን የሚመሩ የቤተክርስቲያን መሪዎች መነሻቸው ገዳም ነው። እነዚህም ተማሪዎች የአንድ አካባቢ ተወላጆች፣ ከአንድ አካባቢ የመጡ ተማሪዎች አይደሉም። ከተለያየ ከኢትዮጵያ ክፍል የመጡ ተማሪዎች ናቸው። የገዳሙ ትልቁ ዓላማውም ይሄ ነው። ከአራቱ ማዕዘን የመጡትን የቤተ ክርስቲያን ልጆች ነገ ቤተ ክርስቲያንን ዲያቆን ሆነው ማገልገል እንዲችሉ፣ መሪ ጌታ ሆነው ማገልገል እንዲችሉ፣ ሰባኪ ሆነው ማገልገል እንዲችሉ፣ መነኩሴ ሆነው ማገልገል እንዲችሉ፣ በዚህ ሁኔታ ገዳማችን ጅማሬው እዛ ደረጃ ለማድረስ እንግዲህ አሁን ጉዞ ላይ ወይም ጅማሮ ላይ ማለት ይቻላል። ስለዚህ እነዚህ ተማሪዎች በአሁን ሰዓት ገዳሙ ከዚህ በፊት ያልነበረ አገልግሎቱ በደመቀ ሁኔታ ቀን እየተማሩ እየዋሉ ማታ ወይም ለሊት በማህሌት ማህሌቱን ያደምቁታል። ከመምህራኑ ጋር ሆነው ቅዳሴውን ያደምቁታል። እንደዚሁ ደግሞ ከዚህ በፊት ያልነበረ እስካሁን ድረስ በዝዋይ ማረና ይደርሳል ወንጌል በቃል እየተያዘ ሰርክ ጉባኤ ይሰበካል የሚለውን ነገር ያየነውም የሰማነውም ያንኑ ኮፒ በማድረግ በዚሁ ገዳም ቀን ከሰዓትም ከጠዋትም ከሰዓትም ይማራሉ። ስራዎች አንዱ የአብነት ትምህርት ቤት ነው። አሁን እዚህ ጋር እንደምትመለከቱት ወንበር ለመትከል ደቀ መዛሙርቱን ለማስተማር ጥላ ያለበት ቦታ ፈልገን ዛፍ ያለበት ቦታ ፈልገን ነው የምንቀመጠው እንጂ ቋሚ የሆነ ወንበር የምንተክልበት ቤት የለንም። ከጉራጌ ሀገረ ስብከት ቀደምት ብለን ከምንጠራቸው ጥንታውያንና ታሪካውያን ገዳም ብለን ከምንጠራቸው ገዳማት ባልተናነሰ መልኩ አገልግሎት እየተካሄደ ነው ያለው። ግን እገዛ ያስፈልገዋል ነው የበለጠ እንደነሱ በሁለት እግሩ እንዲቆም ማድረግ የሁላችን የውዴታ ግዴታ ሊሆን ያስፈልጋል። ይሄን ቅስቀሳ የሁለት አመት እንቅስቃሴ ነው። መምህራን ተቀጥሮ ደቀ መዛሙርት የሚማሩት እናቶች የተሰበሰቡት በሁለት አመት ውስጥ ነው። በዚህ ሁለት አመት ውስጥ ለገዳሙ እድገት፣ ለገዳሙ ለውጥ፣ ለገዳሙ ትንሳኤ ያደጉትን ማድነቅ ብቻም ሳይሆን ይሄንንም ሰዎች እንዲያደንቁት፣ ሰዎች እንዲያከብሩት፣ ሰዎች የበለጠ እንዲወዱት
አልመተን ሰርተን ማሳየት እንችላለን አቀማለን እድላለን ምንም አይነት ነገር ምክንያት ሰናቀር በምንችለው ሁሉ ካገለገል አሁን ካለው ሁኔታ የተሻለ ነገር ማድረግ እንችላለን በጉራያ ሀገር ስብከት ቀደምት ብለን ከመንጠራቸው ጥንታውያንና ታሪካውያን ገዳም ብለን ከመንጠራቸው ገዳማት ባልተናነሰ መልኩ አገልግሎት እየተካሄደ ነው ያለው ግን እገዛ ያስፈልገዋል የበለጠ እንደነሱ በሁለት እግሩ እንዲቆም ማድረግ የሁላችን የውዴታ ግዴታ ሊሆን ያስፈልጋል ይህ ገዳም የሚገባው ነው አልተሰራም ብዙ ስራ መስራት ሲገባ ዝም ብሎ ነው ያየው በተለያዩ ጊዜያት እንደዚሁ የዜና ሰዎች መጥተው መልእክት አድርገናል ተናግረናል መልስ ብሎ ያየው ይሄ ትውልድ ሁሉ ነገር ያልፋል ታሪክ አልፈም ይሄ ትውልድ ያ አባቶቹን አሻራ አንስቶ ያሉ መልኮሳትን ተንከባክቦ ትምርት ቤቱም እንዲጀመር አርቦ ጥሩ ካህናትም ከሀገሩ እንዲወጣ ከተወላጁ እንዲወጣ ያገሩ ሰርዶ ባገሩ ወሬ አለ እዛው ተምሮ ቅስና ወስቶ ድቁና ወስቶ እንደገና ሙልኩስና ወስቶ ለሀገር የሚያገለግል ሰው ማውጣት እንዲችል ቦታው ለዛች በቃ እንዲሆን መርዳትና መተባበር አለበት አባቶቻችን አያቶቻችን በተወሰነ ደረጃ ሰርቶ ያስረከቡን ነገር አለ አሁን ደሞኛ ከየት ተነስተን ወዴት እንቀጥል